سلام سلام ወዳጆቼ ታደለነኝ ከታደለ ዩቲዩብ ቻናል ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ የደውል ምልክቷን በመጫን ቤተሰብ እንድትሆኑ ጋብዝኳችሁ ዛሬም ሰዓት ላፊ ከመለው የህይወት ታሪክ ውስጥ አንዷ እንደዚህ ያለ ታሪክ አስጀመረ ሶስት ወንድማማቾች በየተራ አውጥተውኛል ስለምትለው አንዲት የቡና ቤት የህይወት ታሪክ ይዤላችሁ ቀርቤያለሁ መልካም ቆይታ ብያ ታደለነኝ ከታደለ ዩቲዩብ ቻናል ነው ወደ ታሪኳ እንሂድ መልካም ቆይታ ጾሙን እንርሳው ድንቄም ጾም ሉካንዳ ቤት ሲያጣበበ የነበረ ሁሉ የመሸታ ቤት ደንበኝነት እንደጸና ነው የመሸታ ቤት ወቁጥጥሏን አብይ ጾም በጾም በጸሎት እናሳልፍ አንድ ቢራ ላመለ እንኳን አልቀምስ ቤተክርስቲያን ይሄዱ ቋስቀድሳለሁ እያለ ሲዝት ሲፎክር ሲያቀራራይ ነበር ህዝበ ክርስቲያን ባሉ ቃል መሆን አልቻለም አንድ ሳምንት እንደምንም ካሳለፈ በኋላ የመሸታ ቤት ወጉ ይናፍቀዋል አንድ እንበል ብሎ ጾሙን መሸራረፍ ይጀምራል በሁለተኛው ቀን ይደግማል በሶስተኛው ቀን ደግሞ አንድ ጉድ እንደ ጉድ ይጨለጣል ወደ መደበኛው የመሸታ ቤት ስራ ከተሻገረ በኋላ እግዚአብሔር እንደሆነ አጠጡ አላለም ትንሽ ትንሽ ብጠጡ ምን አለበት ዋናው ነገር ካፍ የሚወጣው ጠንቀቅ ማለት ነው እንጂ ባልና ብዙ የታቀደለት አብይ ጾም ይረሳል ከዚያ የመሸታ ቤት ወግ እንደነበረ ይቀጥላል በአብይ ጾም ምክንያት ደንበኝነት ተቋርጦ የነበረው ወደ ቋሚ ተሰላፊነት ይመለሳል በአብይ ጾም ምክንያት ቤንችና እንዴ እያሉ ሲያበሽቁት የነበሩት የመሸታ ቤት ወዳጆቹ ያቋም ለውጥ አድርገው ወደ ቋሚ ተሰላፊነት በመመለስ ዘለፋቸውን ያቆማሉ እናም ይጠጣል ይጨለጣል ይሰከራል ሰዓት ላፊ ይሆናል ቆንጆ ማማረጥ ይጀምራል ጾም ለመቀበል ያላየነው ፍርዳ የለም ሉካንዳ ቤት ሰልፍ ይዘናል ስጋ ማርጠን ይሆናል ቆነጃጅትና ማርጠን ይሆናል መጠጥ ጠጥተን ጥት አድርገን ይሆናል መስለቅ ግን አልተቻለም ለመሆኑ ስንቶቻችን የኦርቶዶክስ እምነት ተከታይ እየጾምን ነው ስንቶቻችን ቃላችንን አጥፈናል ስንቶቻችን ቃላችንን ጠብቀናል እያንዳንዱ የመሸታ ቤት ወጉና ልማዱ እየናፈቀ በራሱ ፈቃድ የጾም ግጋትን አውጥተና አውጥቷል አሉ ብቻ ነው አሉ ባይኖር መቼ ወሬ ይጣፍጥ ነበር ግጋቱ ከስራት ውጭ ባሉ ቀናት ተፈጻሚ ይሆናል በባህል ሊሆን ይችላል መጎንጨ ችግር እንደሌለው ከስራ መልስ ቢሆኑ ወጉ እንዳይቀር ያ ልጆችን መሸታ ቤት አስልኮ አልኮል መቅማመስ እንደቀጠለ ነው በእርግጥ መዝናናት ክፋት የለውም በዚህ ኑሮ ውድና ለጾም መያዣ ብለው ያወጣው ብር ሊቆጨን ይችላል ከባድ ኪሳራ ላይ ሞድቀን ይሆናል ብዙዎቹ ጾም ለመያዝ ብዙ መስዋዕትነት ከፍሏል ከወዳጅ ዘመድ ተበድሯል ከመስሪያ ቤት ቅድሚያ ብድር ወስዷል ጾም ለመያዝ ተብሎ ከወዳጅ ተለክቶ ሉካንዳ ቤት ሰልፍ የያዘ መሸታ ቤት የተካፋ ሴት ገዝቶ ጾም የያዘ የመሸታ ቤት ወግ ናፍቆት ወደዚያ ቢመለስ ይቆጨውናል እንጃ ለመሆኑ ጾም ለመያዝ ስንት ብር ጠፋ የሴቶች ገበያ በደራበት በዚያ ምሽት ተሻምቶ ከአንዷ አስጥኖ የምሽት ንብረት ያደረጋች ሴት ስንት ከፍሏት ይሆን ማስታወስ ይቻል ይሆን ብቻ ሁሉም ይቅር በጾም ምክንያት ይህ ጾም ደግሞ ሊገባ ነው እንኳን ሳይሰራ ተሰርቶማል ተቻለ ስራው ቀጥሊል ሰው ቤቱ ሊከተት ነው የሰራተኛ ደሞዝ ከቻለልኝ ምን ፈልጋል ቸሮ ፈጣሪ በራሱ ጥበብ ገበያውን ካላስተካከለው እንዴት ሊዘለቅ ብለው የተጀበሩ የቡና ቤት ባለንብረቶች ነበሩ እንኳን ደስ አላችሁ እንበላቸው ይሁን ሁሉ ነገር እነሱ እንደፈሩት አልሆነም ይልቁኑ ከጠበቁት በላይ ሆኖላቸዋል ብዙ ማውራት አይጠበቅም ምቀኝነት ያስመስለናል የመሸታ ቤት ባለንብረቶች ብዙ ብር እያፈሱ እርካታ የላቸው መነጫ ነጭ ወጣሉ ዌተርን ያሰቃያሉ ሴቶችን በቅጣት በትር ስብርብር ያደርጋሉ ቃሉ ይወዘብዛል ፒያሳ ጾም የገባ አይመስልም የመሆኑ ፒያሳ ጾማ ታውቃለህ እስቲ እንጠይቃለን የፒያሳ መሸታ ቤት የጾም ወቅት ሳይሆን አንዳንድ ጊዜ ግራ ያጋባል ሰው መልቲ ሲስተም ነው እንዴ ቀን ቀን ይጾማል ይጸልያል ማታ ማታ ይዝናናል ይጨልጣል ቡና ቤት መክፈት ፒያሳ ነው ብር በአካፋ ለመዛቅ ሶስት ወፍራም ሰዎችን በወጉ የማታስቀምጥ መሸታ ቤት አስር ሰዎች አስሩ ቁባቶችን ይዛ ይስተናገዱባታል የፒያሳ ደጅ ሙሉ ናቸው የሴቶቹ ብዛት ያስደነግጣል የመሆኑ ማን ነው እየመለመለ የሚያመጣቸው ህንቡጥንቡጥ ህጻናት እንኳንስ በግዥነት ሊያስቧቸው መንገድ ጠፍቶባቸው የቀሩ የቤት ልጆች የሚመስሉ ጉድ እኮ ነው ማስቲካቸውን እያንጣጡ አላፊ አግዳሚ መከታተላቸውን ቀጥሏል ደግሞ ለከፋቸው ሲችሉበት ነፍሴ ልምጣ ጋብዥኝ እስኪ ልምጣ ውስጥ ካሉትን ያልሻለም ትላለች አንዷ ሌላውን ደግሞ ትቀጥልና አይ አትከብዘኝም ግድ የለም እንደፈለግ እሆንላለሁ አትፍራ አልጋ ሳያዝ ቶሎ ንግባ ትለዋለች ይደነግጥም ሊበተበትም ይችላል በህፃናቱ ያነጋገር ለዛ ተማርከው ሊሄድ እንዴ ብለው ሊያስቡ ይችላሉ በነፃ የሚሰጡት ሊመስሎት ይችላል በህፃናት ውበት ያነጋገር ለዛ ተማርከው ሳለ ቆንጇ ነፍሴ ጋብዥኝ አይሶ ብር ብዬ አልጠይቅም ብትሎት ምን ይውጦታል ህፃን ልጅ ናት ምንም የማታውቅ የምትመስል ቆንጆ ግድ ሌላት የማትጨናነቅ ባለሚኒስትር ህፃን ልጅ ናት አይሶ ብር አልጠይቅም ብላ ተጠጋችኝ በእርግጥ ደንግጫለሁ እንዲህ አይነት ፈጣጣ ሴት አያስደነግጥም ትላላች ፈጣጣ እንቡጥ ህፃን ልጅ ናት ያልፈነዳ ጽጌረዳ ተምታታብኝ በእርግጥ ከህፃኗ ጋር አሳልፋለሁ ብዬ ፈጽሞ አላሰብኩም ነበር አሳልፋለሁ ማለቴ በሌላ እንዳይተረጎምብኝ የሰዓት ላፊ ወጋችን እናውጋ ብዬ አልጠበቅኩም ነበረ በሚለው ይስተካከል ህፃን ልጅ ፋታ አልሰጠችኝ ዘው ብዬ ወደ አንዱ ገባን ምንም መዋሸት አያስፈልግም የታዳጊዋ ውበት ፍንትው
ሌት የታየኝ መሸታ ቤት ዘበኞቹ ወይ ጋርዶቹ እየፈተሹን ሳሉ ነበር እርሷ ቀድማ ተፈትሻ ኖሮ ቀድማ ዘው ስትል ውበቷን አየሁት አጀብ ነው የገዛ አይኔን ማመን ተሳኔ መብራቱ ይሁን ወይስ በያሰብኩኝ በመሸታ ቤት ፈታሾች ተፈትሽ የገባው ድንቄን ፈተሻልኩኝ በነሱ ቤት ፈተሻው ልባቸው ሁልቅ ብሏል ኪሴ ውስጥ መቅረጫ ድምጽ ይዤ ነበር ሲፈትሹ መቅረጫ ድምጹን ነካ ቦረሽ አድርገውት አልፈዋል አይደርሱበትም ብዬ በጣም ተናደድኩኝ ሌላ የጥፋት ተልእኮ ያለው ሰው ቢሆን ኖሮ በቀላሉ ገብቼ ነበር እግዚአብሔር እንደው በቸርነቱ እየጠበቀን ነው እንጂ የዘበኛው ፍተሻ አያስተማምን የነገሩ አይፈረድባቸውም እነኝን ሁሉ ቆነጃጅ ሲያዩ እያዩ መስዛቸው ሲያንሳቸው ነው ቆንጆዋ ህፃን አስከትዬ ስገባ የቤቱ ሴቶች አንድ ፍሬ ልጅ ሊበሏት ምንም አልቀራት በግልመጫ አንስተው አፈረጧት ቅናት መሆኑ ያስታውቅባቸዋል ሴት ሁሉ እንዴት ተመሳሳይ ሆነ ከአመት በላይ ሴቶች እንደ ጽጌረዳ የፈኩ ቆንጆ ቆነጃጅትን እንስትን አፈረጧት ነገሩ እሷም የዋዛ አልነበረችም በተራዋ ግልምጫቸውን ገላመጠቻቸው እንጂ የእርሷ ግልምጫ ሳይበሳ አይቀርም ብልብላችሁ አታምኑኝም ምርቅን ያለች አስተናጋጅ ናት ምን ልታዘዝ አለች እኔ ቢራ አዘዝኩኝ እርሷ ደግሞ ድራፍት ቢራ አዘዘች ጨዋታ ተጀመረ ማጨስ እችላለሁ አለች ትቻለች አልኳት ወይተሩ ሮዝመሪ ይዞላት እንዲመጣ ጠንከር ያለ ትእዛዝ ሰጠችው ማጨስ ጀመረች ይቅርታ ስለመረቀንኩ ነው እሺ አለችና ድራፍቱን በአንድ ትንፋሽ ጨለጠችው ድራፍቱን መጎንጨቷ በእናቷ ማፀን ውስጥ የተማረች ነው የምትመስለው በዚህ አያያዟ ብዙ ወጪ ሳታስወጣኝ እንደማትቀር ገመትኩኝ ጨለጠችው ወይተሩን ጠራችው በጀሞ ይምጣልኝ ብላ ትእዛዝ ሰጠች ኪሴ ኪሴ የተባለ ይመስል ሁሉን ነገር በራሷ ፍቃድ መፈጸም ጀምራለች ዛሬ አልቆልኛል ለነገሩ ድራፍት ነው የምጠጣው 10 ጃምቦ ብጠጣ 20 ድራፍት ጠጣች ማለት ነው ያ ድራፍት ዋጋ በዚህ ኑሮ ውድነት እስያስቡት ተውኝ ተውኝ ዛሬ አልቆልኛል ተጫወት እንጂ ዝም አትበል ዝም አልከሳ አለች እሺ እሺ እጫወታለሁ በጣም መርቀነሻል ማለት ነው አልኳት ምርቃና ለመስበር እየታከልኩ ነው እድሜሽ ግን ስንት ነው 16 ትማሪያለሽ አልማርም ስለዚህ ህይወት የሚጠይቀኝ ወንድ አልሆን እባክህ ምንም አትጠይቅ ስለመጣበት ጉዳይ ብናወራ ይሻላል አለች ስለምኑ አዳር ነው ወይስ የምታወጣኝ አዳር ይሻላል ወይስ ጊዜያዊ ለእኔ አዳር ቢሆንልኝ መርጣ ከዚህ ሰዓት በኋላ ከሌላ ወንድ ጋር ባሌ ደስ ይለኛል አልጋ እንያዝና እንጠጥ አልጋ ይዛል እንዴ አልያዝኩ መታወቂያ ስጠኝና ጣይቱ ይዤ ቆይ ጣይቱን ይዤ ልምጣና 100 ብር ስጠኝ ለአልጋ ያንቺ ሂሳብ ስንት ነው አልኳት ለኔ 150 ብር ከፈለኝ አንተ ጋር ይቀመጥና ጧት ትሰጠኛል አሁን ንዝና 22 እንዴ የት ይሻለናል መዝናና በጣም ወዳለሁ ግን ዋጋሽ በጣም አልተወደደም ያገኘሁሽ መንገድ ላይ ነው ቡና ቤት ያሉት ሴቶች እንኳን እንደዚህ ዋጋ አይጠሩም ሁላችንም እኮ ሴቶች ነን ለምንድነው ቅናሽ የሚሆን እንዲያውም እንደኛ የሚሰራ የለም እኛ እኮ ውጪውን ብዙን ሰራለን ደሞስ ምንድነው ለው እኛም ሴት እነሱም ሴቶች የነሱ ምን ነው ምን ስለሆነን የሚጨምረው እሺ ተውና እሱን ጊዜው ስንት ነው የምታስገቢ አንተ ደሞ አዳር ተስማምተን ጊዜው ትለኛለህ እንዴ ፈልገ ነው ወይስ ተወደደ ብለ ነው ሾርት መግባት ፈልገ ነው ሾርት መግባት ከፈልገ 40 ብር ብቻ አስጠኝ ያልገው ስንት ነው 20 ብር አልተወደደም አቦ አንተ ደሞ ቋጣሪ ነገር ነህ አለችና ሶስተኛ ጃምቦን ደገመች 5 ሲጋራዎችን አዘዘች ሲጋራዎቹን ጠረጴዛ ላይ ደረደረቻቸው የታምራት ደስታ እንጫወት እንደሰት የሚለው ዘፈን ሲከፈት ከተቀመጠችበት ብድግ ብላ ዳንሱን ታስተካው ጀመረ አቤት ዳንስ አቤት ውዝዋዜ ሚስ ካርት የተፈጠረው ለዚችን ቦታ ሳይሆን አይቀርም ታምራት ደስታ ኩል እየዘፈነች ዳንሱን አቀለጠችው ገና ስትገባ በግልምጫ አንስተው ያፈረጧት መቀኞች ረድብን አሉ አቤት ዳንስ ችለበት ሀገር ፍቅር ተቀጥረው ወራይ ደሞዝና ላፍ ከሚያደርጉ ተወዛዋይ ዘመናዊ ዳንሶች የማይተናነስ ችሎታ አላት ከዘፈኑ ቢት ጋር ትወዛወዝና ቢቱን ጠብቃ ትሽከረከራለች ጎንበስ ስትል ሚኒስከርቱ ግልብጢልና ቀያይ ጭኖቿን ከዲም ላይቱ ጋር ተዋህደው እዚህም እዛም ያሉ ወንድ አፍ ያስከፍታሉ በልይቷ ዳንስ የተመሰጡ ወጣት አብረዋት መደነስ ያዙ እኔ ለማስቀናት ሳይሆን አይቀርም ወጣቱን ጥብቅ አድርጋ ይዛ ትወዛወዝ ጀመር የታምራት ዘፈን ሲያልቅ ተመልሳ መጣች አድናቆቴን ገልጬላት ወደ መጸዳጃ ቤት ስሄድ መጸዳጃ ቤት በር ላይ ተኮልኩለው ሲጋራ ከሚያጭሱ ሴቶች መካከል አንዷ የጎዳና ላይ ሻርሙጦች ስራቸውን አበላሹብን አለሌ ሁላ አለችና እኔን በግልምጫ አነሳችኝ መልእክቱ ለእኔ እንደሆነ ተረዳው እኛ ያለን እንዴት ከውጭ ሴት ይዞ ትመጣለን የሚል አንድምታ ያለው መልእክት ተላለፈልኝ ትልቁ ድሀ ትንሹ ድሀ ይመቀኝበታል እንደሚባለው ሆነብኝ ተመሳሳይ ስራ እየሰሩ አንዱ አንዷን ሻርሙጣ ማለቷ ገረመኝ ሻርሙጣ የትኛ ይሆን የሚገልጸው በሚለው አለፍኩት እኔም ከመጸዳጃ ቤት ስመለስ ጃምቦ ተደርድረዋል ስድስተኛ ጃምቦን አጋምሰዋለች የምጠጠው የት እንደሚገባ እግዜር ያውቀው ስድስት ጃምቦ ጨልጣ አንዴ እንኳን ወደ መጸዳጃ ቤት አልሄደች አዳር ተስማምተናል አለች አልተስማማንም አልኳት ካልተስማማን በጊዜ አሰናብተኝና አዳሬ ላስተካክል አለች አቦ መሄድ ትችላለች አልኳት ዌተሩ ሂሳቡን እንዲሰራልን በአይኔ ፈለግኩ ግን እኮ አልጠገብኩም ምርቅን ብያለሁ ልድገም አለችና ድፍረቷ ይደንቃል ድገሜ አልኳት ዌተሩን ፍለጋ ዞሮ ስል ከጀርባ ሁለጠች
ጉጭጮች ሊጣሉ እጅ ለጅ ተያይዟል። የቤቱ ኃላፊዎችና ዘበኞች መጥተው አረጋጓቸውና ጸቡ በረደ። አጠገባችን የተቀመጡ ሴቶች ስለ ጸቡ መነሻ ያወራሉ። በሴት እኮ ነው የተጣሉት አሉ። የቆየ ደንበኛዋ እኮ ነው፣ ቅርሳ ይዘው አይቀርም ምስኪን እያለች ስታወራ ሁለታችንም ሰማናትና ተሳሳቅን። ካንቺ ጋር ፍቅር ያዘው የለም በየጠየቀው አሉ እንጂ ብዙ ሶስት ወንድማማቾች አውጥተውኛል። ሶስቱን ፍቅር ይዟቸው ነበር አለች። ሶስት ወንድማማቾች እንዴት አውጥቶሽ በየጠየቀው? መጀመሪያ የተዋወቅነው ከሁለቱ ወንድማማቾች ጋር ሁለቱም ጋብዙኝና ታላቀዩ ሾርት አወጣኝ። 60 ብር ነበር የከፈለኝ። በሌላ ቀን ታናሽየው ወንድሙን ይዞ መጣ። በሌላ ቀን ደግሞ መጀመሪያ አወጣኝ ታላቀየው ሌላ ወንድምየውን ይዞ መጣና ለሁለተኛ ጊዜ ሾርት አወጣኝ። አብሮት የመጣው ወንድምየው ደግሞ በሌላ ጊዜ መጥቶ አወጣኝ። ሶስቱ ወንድማማቾች በተለያዩ ቀን አወጡኝ አለችና ትልቅ ጀብዶ እንደፈጸመ ሁሉ ኩራት ኩራት አላት። በእርግጥ ሶስት ወንድማማቾች መዘረር ጀብዶ ሊሆን ይችላል? እኔ እንጃ፣ እኔ አላቅም። ወንድማማቾቹ ያውቃሉ አንዱ እንዳወጣሽ ብዬ ጠየቁ። አንዳቸውም ስለ አንዳቸው የሚያውቁት ነገር የለም። ታላቅየው መጀመሪያ ያወጣኝ ሶስትና አራት ጊዜ አውጥቶኛል። ሁለተኛው ደግሞ ከሁለት ጊዜ በላይ አውጥቶኛል። ታላቅየው ጥርጣሬ ስለነበረው ከታናሽ ወንድምየው ጋር ያለውን ግንኙነት ምን እንደሆነ ሲጠይቀን ነገርኩት። ሁለቱ ወንድማማቾች እንዳወጡኝ ስነግረው በጣም ተናደደ። እንደሚመስለኝ እርስ በራስ ሳይጣሉ አይቀርም። አሁን ወንድማማቾቹ ካገኟቸው ወራት አልፏል፣ ግንኙነታችን ተቋርጧል አለችና ድራፍቷን ጨለጠች፣ ሲጋራዋን ለኮሰች። አዎ በኮንዶም ነው ያወጡኝ። በአሁኑ ሰዓት ኮንዶም አልጠቀምም የሚል ሰው አይገባኝም። ሶስቱ ወንድማማቾች ያጠመደችውን ቡጥ አያደርግባትና ኤችአይቪ ያለባት ብትባል ከአንድ ቤት ሶስት ጎረምሶችን ኤችአይቪ አስያዘች ማለት ነው። ከአንድ ቤት ሶስት ጎረምሶች ኤችአይቪ ሲያዙ ሲያስቡት ዌይተሩን ጠራው። የ9 ሲጋራና የ7 ጃምቦ የ2 ቢራ ሂሳብ ከፍዬ ለመውጣት እየተዘገጃጀው ሳለው ስለ ግብዣው ብደሰትም ጊዜያዊ ባክን ብላይ ብርጭቋን ይዛ ወደ ውስጥ ዘለቀች። አብሮ ሲጨፍር የነበረው ወጣት ከኔ ጋር የምትፋታበትን ሰዓት ሲጠብቅ ነበር መሰለኝ አፈፍ አድርጓት ሄደ። ሁለቱም ቀንቷቸዋል። ከአመት እግዚአብሔር ይጠብቃት ብዬ መልካም አዳር ተመኝቼላቸው ወጣው። እንግዲህ ውድ ቻናሌ ቤተሰቦች ሶስት ወንድማማቾችን አውጥቻለሁ ስለምትለው የቡና ቤት ሴት አቀረብኩላችሁ። ሰዓት ላፊ ብዙ ነገር ያሳየናል፣ ያስኮመኮመናል። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ስለ ሰዓት ላፊ አስገራሚና አስደናቂ ታሪኮችን ትኮመኩማላችሁ። ታደለ ነኝ ከታደለ ዩቲዩብ ቻናል። ለዛሬ አበቃው። መልካም ቆይታ።